ሆነ። በክፉ ጊዜ ሼክ መሐመድ ደረሱላት። ስናናግራት ስሜቷን፣ ደስታዋን ለመግለጽ አልተቻላትም። ትልቋ ልጇ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ብሌን ለገሰ ደረሰችላት። የመጀመሪያ ቀን ቅዳሜ ቀን ነበር። ጠዋት ተነስታ ቢሊ የዚህ ጋ የሆነ ነገር አለ ብላ ጥቷ ላይ ሳየች ደነገጥኩኝ። አይ ምንም አይደለም፣ አይዞሽ ነው ብዬ እሷን ያረጋጋኋት። ከዛ በኋላ ነው ቴስት ተደረገና ማክሰኞ ነው መሰለኝ ሪዛልት የመጣው። ያኔ ነገረችኝ፣ ልክ እንደገባች ቤት ነገረችኝ። ካንሰር፣ ሰርቪስ ካንሰር ከዚህ በፊትም አውቅ ነበር። ከእሷ በፊት በጣም ደንግጬ ነበር። ይሄ ቀን ይመጣል ብዬ አላስብም ነበራት። እሷ ከጎኔ ተቀምጣ ማየት መስሎኛል ነበር። በእሳቸው ምክንያት ነው እናቴ እዚህ ያለችው። እሷ እዚህ ባትኖር እኔ ምናልባት ትምህርቴን አልቀጥልም ይሆን ነበር። ይህ ቤት የመጀመሪያ ልጅ እንደመሆንም ያው ብዙ ሪስፖንሲቢሊቲ ነበር። እናቴ ለእኔ እናት ብቻ አልነበረች፣ ጓደኛዬም ናት። አሁን ተስፋ ቆረጥሽ? በጣም ጠቅላኛታለች። መኖር ይቻላል? መኖር ይቻላል። በጣም እናትሽ በዚህ በቃች። እናቴ ለዚህ በቃች። በእኔም በታናናሾቼም በአባቴም በሁሉም ስም እግዚአብሔር ይስጥልኝ። እኔ ምንም ማድረግ የምችለው ነገር የለም። ያላሰብኩትን ነው እናቴን ነው እንደገና ያገኘሁት። እናቴን ደግሞ ነው የሰጡኝ ለኔ እና ምን ብዬ ማመስገን እንደምችል አላውቀውም። እናመሰግናለን።
ለሆነው ላለፈው ዛሬም ላደረከው ሌላ ቃል የለንም ምስጋና ብቻ ነው። ፋተ ረፍታተ በሞት ምን የማይቆጭ ማይሰለች የማይደክም የሰው ደስታ የሚያኖር ሆዴም ያከልቤ ሰጠ እንደ ግሰው አልተኩን ለሳለግ ተሉ ለደረቀ ዋርካ ተዘጋ ጎጆ ልብን ሚነካ ለተዘረጋ እጅ አቅማቶ ለላላ ለረገፈ አበባ ለታረሰ ገላ ሆነ አንቀላ በቀሪውም እድሜ ለስብደስታነ እኝ የሰጠውን አይቶ ግምግራ የደበከው በስፋል ከሚታየው ስራ ጸጋ የስባግም ባለ የማትኮራ እድሜህን ያብዛለ ከልጆች ጋራ ለፈው ዛሬም ላደረከው ሌላ ቃል የለንም ምስጋና ብቻ ነው። ለሆነው ላለፈው ዛሬም ላደረከው ሌላ ቃል የለንም ምስጋና ብቻ ነው።